ከፍ ወዳለ ስፍራ ይወጣን ነው። የመልካ ምድር የእሴት የውበት ከፍታው ደሚገኝበት ጋራምባ ሲዳማ ክልል አርቤ ጎና ወረዳ ከሐዋሳ 86 ኪሎ ሜትሮችን ያክል ተጉዘን መጣናል። ይህ ብዙ የሚታይበት ምድር ነው። የታላቁ ምስራቅ አፍሪካ ስምጥ ሸለቆና የኢትዮጵያን ምስራቅ ከፍታማ ቦታ ነው ያዘ ነው። ከዚህ አኳያ ወደ ሐዋሳ ከተማን ጨምሮ የሐዋሳም ዙሪያ ወረዳ ይዞ ወደ አራት ወረዳዎች በስምጥ ሸለቆ ውስጥ ይገኛሉ። ሌሎቹ በደጋማው ክፍል ከ2000 እስከ 3030 ሜትር ከባህር ጠለል በላይ ያሉ ናቸው እና በክልሉ ውስጥ ሶስቱም የአየር ጸባይ ቆላ ወይና ደጋ እና ደጋ የያዘ ሶስቱም የአየር ጸባይ ያለበትና በጣም ማራኪ የሆነ አልቲቲዩዱን ልዩነት ተከትሎ ያለው መልካ ምድር አቀማመጡ በዚያ ላይ ደግሞ ያለው አሰፋፈሩን እና ባህላዊ ቤቶች እንሰት ቡና ያለው ከስዳማ ባህል አኳያ ያለው ነገር በጣም ማራክና ቀልብን የሚስብ ነው። ደጋዊ ሲዳማ ምድር ደርሻለሁ። ለአይን የሚገርሙ መንደሮች ተዳፋታማው ምድር ላይ ከተመዋል። ውብ ጎጆዎች በእንሰት አጊጠዋል። በጠቅላላ ሁለት አይነት ባህላዊ ቤቶች አላቸው። ስትራክቸር ወይንም የውስጥ ይዘቱ አንድ ሆና በክዳን የሚለዩት በደጋማው ክፍል የሚሰራው ቤት ቀርካ ቤት ሼካ ይባላል። ሙሉ በቀርካ ይሆናል። በወይና ደጋ ግን የሳር ክዳን የሚደረግበት ነው። የሴትልመንት ፓተርኑ ወይንም የአሰፋፈር ስልቱ በየትኛውም የስዳማ አካባቢ አንድ አይነት ነው እና ሁልጊዜ ቤት ይኖራል። ከጓሮ እንሰት እና ሌሎች የእርሻ ተክሎች ይኖራሉ። ከፊት ለፊት ሜዳማ ቦታ ይኖራል። ሁሉም ሰፈር፣ ሁሉም መንደር በእንደዚያ ነው ኢንጂነሪንጉ ባህላዊ የሚሰራው እና ቀጥለው መንገድ ይኖራል። ውበት በጣም ከቅድም ከምንለው ከመልካ ምድር አቀማመጡ እና እርሻውን እና ቤት ከእርሻው ፊት ለፊት የሚኖረው ቤት መነሻ ስታይ በጣም ማራኪ ነው። መንደሮቹ መደበኛ የገጠር ሰፈሮች አይመስሉም። ይልቁንም ውብ የመዝናኛ ሎጆች መስለው ተቆልቁለዋል። እንዲህ ያለው መንደር እንግዳ ነኝ። ኑ ወደ ከፍታው እንውጣ። ዳገቱ ሲበረታ መኪናዋ ተፈተነች። ጋራምባን ሽቅ ብያየኑ ተጠጋን። የዓለም ቱሪዝም ድርጅት ገጠሩን መሰረት ያደረገ ቱሪዝም ተመራጭ ነው ይላል። ሲዳማ ክልል አርቤ ጎና ወረዳ ጋራምባ ተራራ ግርጌ ደርሰናል። ይህንን ውብና አስደናቂ በክልሉ በከፍታው አንደኛ ደረጃን የሚይዘውን ተራራና የተራራውን ዙሪያ ገባ ስነ ምህዳር አብረን እንጎበኛለን። የጋራምባ ብዝሃ ሕይወት ማለት ተራራ ብቻ አይደለም፣ በርከት ያለ ነገር አንድ ላይ የሚገኝበት የቱሪዝም አይነተ ብዙ ምርቶችን ማስተናገድ የሚችል ውብና ድንቅ ስፍራ ነው። እዚህ የገጠር ቱሪዝም በደንብ ይታያል፣ የተራራ ቱሪዝም እንደ ልብ የሚጎበኝበት ስፍራ ነው። ከዛ ባሻገር ደግሞ ቱባ የሆነ እሴትና ባህልም አብራችሁን ትጎበኛላችሁ። ከደቂቃዎች በኋላ ወደ ተራራው አናት እንወጣለን። አናቱ ላይ ሆነን ደግሞ ዙሪያ ገባውን በደንብ እናያለን። እንኳን ደህና መጣችሁ። አሁንም በድጋሚ መልካም ቆይታ። ጋራምባ ለዘላቂ የቱሪዝም ልማት እየተመቸ መዳረሻ።
ለአይነተ ብዙ የቱሪዝም ዘውጎች እምቃቀማለው። ፖቴንሻሉ ሰፊ ነው፣ ግን አልተጠቀምንበትም አልተሰራንበት አለማን። አሁን ባለው ምቹ ሁኔታ አልነበረም ከዚህ በፊት። ከዚህ ጋር ተያይዞ ይሄ መንግስት ራሱ ሳይጠብቆ ማህበረሰቡ ጠብቆ ለኮቱሪዝም ሊሆን ይችላል፣ ለጉዞ ቱሪዝም ሊሆን ይችላል፣ ይሄ ቦታ ለማህበረሰብ ቱሪዝም ሊሆን ይችላል እና ለስፖርት ቱሪዝም ሊሆን ይችላል። ስለዚህ እና ይሄ ቦታ አሁን ያለንበት ያልተጠቀም ነው ያለማ፣ ግን ተፈጥሮን ይዞ የሚገኝ ስፍራ ስለሆነ ሰፊ ፖቴንሻሎች አሉ፣ ያልታወቁ አሉ። አሁን ይሄ ሳይታወቅ የቆየ መስህብ አሁን እናውቀዋለን፣ ልንፈትሸው መጣናል። እንደ ባህሉ ቆይታችንን በተመለከተ ከባህል አባቶች ጋር መከረን። እዚህ ባህል ትልቅ ስፍራ አለው። አንጋፋዎቹ መክረው ፍቃድ ይሰጡኝ ዘንድ የመጣሁበትን አስረዳው። የባህል አባቶቹ በአስተርጓሚ ጋራምባ ምንግር እንደጣለኝ ሰሙ። አንቺን ቀራንጻ አጥኖሞ ያው ሎግተ ፋፋተ መንሻው የት ነው የሚል የበታክ ሎግቱ ፋፋተ ያ ካይሚሲ ማሚኒ ማሬቲ ሎግተ ፋፋተ ኢኪው ይነታ አሲጥና ዳንጉ ጋራምባ ተራራ ነው የሚል ጋራምቢ ፉል ኮማ ደረሰ ጋራምቢ ፉል ታዋን ቡኢቾ ይነታ ተቆሙ ይሊንክ። ስለዚህ መንሻው እንይዛለን ብሎ ኤ ጋዜጠኛ ወደዚህ ይመጣል። ኮኒ ዳፍራ ጋዜጠኛ አኩ ምድሩ እንግዳ ተቀባይ ነው። ሊያው በፍቅር መርቆ የሚቀበል ዶክ ባላም ከተነደደ ከተነወቀ ነው ከተመጋና ከራስ ምነው መጋና ዘከሬው ተገራው ቢራብ ታኮ ቀጣሉን ባለፈው መጥቼ እንደዚህ ተሰብስባችሁ አግኝቻችሁ ነበር። ሳኡ የነረው ዳዳይ ተቆ ካምባይት ነው ነረ አፈለ ሳኡሙ ድጋሚ ለመምጣት አልገብቼ ነበር በእናንተ ፊት ሄድኩት። ታህሩ ሞገደ ሳትገደ ያሞገደ ጎንዶሮ ቃሉን ያፈውና ያሮም አሁን ተመልሼ መጥቻለሁ። አካይኒ ቃሊ አኮይ ኡሞን ተገደ ቢሮክ ድጋሚ መጥቼ ሁላችሁንም ስላገኘኋችሁ ደስ ብሎኛል። ላንክ ሜሾ ዳኪ ነፎ ሞዳፎ ለወገይ ሸጣኑ ሀጊ ዶም ስለመረቃችሁኝ ደስ ብሎኛል። ማስድ ነው ዳፎ ቡዲ ነኒ ለወገይ ሸጊ ሲሲዮ ምርቃታችሁ ሁሉ በኔ ላይ ይድረስ። ወ ማስድ ባላቲ ዊቲኒቲ ንከራ ይክቶ ካራቲ ሁን የጋራምባ ቤተሰብ ናችሁ። በመርቃት ቀየውን ተቀላቅላችኋል። ይህ ለግብርና ቱሪዝም የታደለ ሀብታችን ነው። ይህቺ መልካም እናት በቤቷ ተቀበለችን። ከሁሉ በፊት ግብዣው ይቀድማል ተባልን። እንዴት ጣዕም ሊተረክ ይችላል? ውብ ጽዱና በግሩም ሁኔታ የታነጹ ጎጆዎች፣ እዚህ አካባቢ ያሉት የማህበረሰቡ ራሱ እንደ ሎጅ ነው ገንብቶ መኖሪያ ቤት ገንብቶ የሚኖሩበት አካባቢ ነው። እዚህ ጋራምባ አካባቢ ያሉ ማህበረሰቦች በአራቱም ማዕዘን ዙሪያ ሁሉ ያሉት እንደሎች የመሳሰሉትን የቀርካ በቀርካ የተሰሩ ቤቶችን ሰርቶ ነው አናኖራቸው። እንደዚህ አናኖሩ ራሱ እዚህ አካባቢ ያለው ቱሪዝም የሚያሰኝ የማህበረሰቡ አናኖር ራሱ ቱሪዝምን የሚያሰኝ ቤቶቹ የሚሰሩት በአካባቢው የምርት ውጤት ነው። ቀርቃ የደጋው ቤት ዋንኛ ግብአት ነው። ስራው ትብብርና ህብረት ይታይበታል። ዲዛይኑ ብቻ ሳይሆን የጥራቱን ጉዳይ ትልቅ ቦታ ይሰጣዋል። ምን ሸቃይ ነው
ውብ ሆኖ የሚታዩት ጎጆዎች በዚህ መልኩ የታነጹ ናቸው። አሁን ጋራምባ የሀገር ልጅ አይን አርፎበታል። እንግዶች ይመጣሉ፣ ከፌደራል ከክልል ከቱሪስቶች ይመጣሉ። ደስ ብሎ እስከዚህ ወጥቶ ደስ ብሎ ነው። ይህ መንደር ቱባው የሲዳማ ሴት ከሚታይባቸው ባህላዊ መዳረሻዎች አንዱ ነው። ከአስር እስከ 20 በመቶ የዓለም ቱሪዝም እንቅስቃሴ ይህንን መሰል የገጠር አካባቢዎች ላይ ራሱን አስጠግቷል። እዚህ አካባቢ የማህበረሰብ ቱሪዝም ይሁን የኢኮ ቱሪዝም ለመስራትና እዚህ ለማስፋፋት እቅድ ተይዞ እየተሰራ ያለበት ሁኔታ ነው ያለው። አካባቢውም ለማልማት መንግስት የማይበረሰብም ጋራ ሆኖ ለማልማት እዚህ አካባቢ ደግሞ ለቱሪስት የሚቹ የሆነ ለቱሪስት የሚመገብበት የሚያድርበት ሁኔታዎችን ለማዘጋጀት ብዙ ጥረት እየተደረገ ያለበት ሁኔታ ነው ያለው። የተፈጥሮ ጠባቂ ህዝብ እሴቱን ያሳይበታል። የገጠር ቱሪዝም ጽንሰ ሐሳብ ተስማሚ ከሚባሉ የቱሪዝም ዘውጎች አንዱ ነው። ምግቡ አየሩ ጤና የሆነበት ስፍራ ተፈጥሮ ያቀርቦት የናኝበት አዲስ ልምድና ዕውቀት የሚገኝበት ዳይቡሽ የተቀበሉን ቤተሰቦች እኛን ደስ ለማሰኘት ይደክማሉ። ጋራምባ በሁሉም አቅጣጫ አስደናቂ መልካም ድሬ የከበበው መስህብ ነው። መንደር ነው የሲዳማ ባህላዊ ቄ ውበት ነው። ድንቅ ነገር የሚታይበት ህይወትን የሚሰጥ ተፈጥሮ የተጠበቀበት በጣም ማራኪ ነው። እንደ ቱሪዝምም የሲዳማ ቱሪዝም ተፈጥሮንና ባህሉን አንድ ላይ ይዞ የሚሄድ በመሆኑ ባህላዊ መንደሮች እንደ አንድ መስህብ ወይንም እንደ አንድ መዳረሻ እያሳየን ያለነው ነገር ነው። አሁን ወደ ተራራዋናት እንውጣ። በማንኛውም ሰዓት አየሩ ቀዝቃዛ ነው። ለተጓዥ ድካሙን ይቀንስለታል። ተደብቆ የኖረ የተፈጥሮ ጸጋ የሲዳማ ክልል የቱሪስት መስህብ ፖቴንሻል በጣም ሰፊ ፖቴንሻል ያለበት ክልል ነው። ከነዛ ውስጥ አንዱ አሁን ያለንበት የጋራምባ የማይበረሰብ ተራራ አንዱ ነው። አሁን በውሃው ማማ ደን ውስጥ ነን። ጋስነ ምህዳር እጽዋት የሸፈኑት ተራራ ነው። እንዲህ ጥብ
ቆኖ የተከለለው የጋራምባ ተፋሰስ 141 ሄክታር መሬት ይሸፍናል። ሀገር በቀል ዛፎች ሞልተውታል። ጋራምባ ገጽታውን ውስጥ ያዘ ወደ 80 ምንጮች አሉ። ጎሮንቴ የሚባል ወንዝ፣ ጣሬ የሚባል ወንዝ፣ ሎግታ የሚባል ወንዝ ከዚህ ነው የሚፈዘውና ከዚህ ነው የሚጀመረውና ያው ውስጡ ያዘውን ትልቅ ሀብት መሆኑን ይገልጻለሁ ማለት ነው። አከባቢው ደግሞ የውሃ ማማ ተብሎ መውሰድ ይቻላል። እነዚህ ጋራምባ አከባቢ የሚወጡ ምንጮች አሉ። እነዚህ ምንጮች ግዳቦ ወንዞችን፣ ሎግታ ወንዞችን የመሳሰሉት ሁሉ ሬርተ ወንዞችን ከዚህ ነው መነሻቸው እና ከዚህ ብዙ ሰዎች እንደምሰራ በጥናት የተረጋገጠበት ሁኔታ ነው ያለው። እነዚህ ወንዞች ከዚህ የሚፈልቁ ናቸው ወደ ገና ላይ የሚፈሱ። ሰማይን የተሸከመ የሚመስለው ጋራምባ የወንዞች መነሻ የምንጮች ማህፀን ነው። ግናልን የሰጠን ተራራ ከጋራምባ ተራራ የሚነሳው ግናል ወንዝ በደቡብ ምስራቅ ኢትዮጵያ አንጋፋ ወንዝ ነው። በየአመቱ ከ50 ሚሊዮን ጎብኚዎች በላይ ተራሮችን ይጎበኛሉ። እንደ ጋራምባ ያሉ ተራሮቻችን ለዚህ መሰል ቱሪዝም ምቹ ናቸው። ወደ ከፍታው ስንጠጋ ጉልበታችን ብርታት ፈለገ። የጋራምባ እንዳገት በራሱ የቅርቃሃ በትር ምርኩዝነት ተያያዝኩት። የጋራምባ ከፍተኛ ስፍራ የእጽዋት ስብጥሩ ብዙ አይነት ነው። የደጋ ቅርቃሃ ይበዛል። ጅብ፣ የአፍሪካ ዱር ውሻ፣ ነብር፣ አቦሸማኔ ገና ብዙ ጥናት ቢፈልግም ብዙ የዱር እንስሳት መኖሪያ ሆኗል። እንግዲህ ጋራምባ ዱር እንስሳት በጣም ብዙ አለው። የፖቴንሻሉ በጣም ሀይ ነው። ምክንያቱም ብዙ ዱር እንስሳት ይገኝበታል። ከነዚህ ውስጥ ነብር ይገኛል፣ ጦጣ አለ፣ ድኩላ አለ፣ ጅብ አለ፣ ሌሎችም አሉ። የጋራምባ የማህረሰብ ተራራ የተለያዩ ጥናቶች ተሰርቷል። የፖቴንሻል ምን እንዳለ እነዛ የተሰራበት ሁኔታ ነው ያለው፣ የተሞከረበት ሁኔታ ነው ያለው። ብርግት ከዚህ በፊት ሲሰራ ቆይቷል። አሁን ስዳማ ክልል ሆኖ ራሱን ከወጣ በኋላ ከፈተራል የዱር እንስሳና ጥበቃ ባለስልጣን ጋር ተቀናጅተን ጥናቶች መስራት ጀምረናል። የዱር እንስሳት ፖቴንሻል ምን እንደሆነ፣ እዚህ አካባቢ ያሉ እጽዋት ምን እንደሆነ፣ እዚህ አካባቢ ያሉ ተፈጥሮ ምን እንደሆነ፣ የሚያመጣው ለወደፊት ፋይዳው ምን እንደሆነ ጥናቶች እየተጀመሩበት ሁኔታ ነው ያለው። ሶስቲሺ 368 ከባህር ጠለል በላይ የጋራምባን የመጨረሻ የከፍታ ነጥብ ለማግኘት በእግራችን ወደ ላይ ይወጣን ነው። ይህኛው የብዝሃ ሕይወት አካባቢ አብዛኛው የደጋ ፎረስት ባምቡ ያለበት ነው። ደጋ ቅርቃሃ በጣም ረዣዥም እና ፀሐይ ከልሎ ወደምንፈልግበት የሚያደርሰን ጎዳና ሆኗል። ጉዟችንን እንቀጥላለን። ያው ትንሽ ድካም አለ። በጉዞ ኢትዮጵያ ጋር ነው የመጣችሁት። አሁንም መልካም ቆይ። ጋራምባ የመጨረሻው ነጥብ። እኔ ዘውዴ በራሱ ይባላሉ። ትውልዴ ስዳማ ነው። ባህላዊ
አስተዳደር ሲጠራ የገዳ ቤተሰብ ነው። በተሰይ ለገተሰይ ለሎሆሰይ ሚያተሰይ ኦሶተሰይ ስዳማ ወሰይ አማራ ወሰይ ጋሾ ጋሾማ ወሰይ ገዳ ገዶማ ወሰይ ጋሾ ውራሴ ያየተሰይ ስዳሙ ጎበራሴ ኦሮሞ ጎበራሴ አማሩ ጎበራሴ። በሲዳማ ባህል እዚህ ስፍራ የደረሰ ያመሰግናል። ደግሞ መልካም ይመኛል። ኤጋ ላሎሴ ድሮሴ ሰነሴ ድሮግ ዱንያ አሲ አይጡንያ አሲ አይጡ ሚሳ ላሉ ሚሳ ሚያት ሚሳ አሲ ድሮ ኮየ ከሽሽ አጁቤ ትራበደልቾሴ ኦሶቴሴ ወጣቴቴሴ ሮሳ ሁራሴ ሮንሶ ሁራሴ። ስለ ሰው ስለ ምድር ስለ ፍጥረት ሁሉ መልካም ምኞት። ከፍ ያለው ስፍራ ደርሰናል። ሁሉ እንደ ልብ ይታይበታል። ለሁሉ ሰላም የሚመኙበት ሰላማዊ ስፍራ። አልምላሜ ለኢትዮጵያ ጤና ለኢትዮጵያ ጦርነት እንዳይኖር መጸለይ ነው። ለዛው ልጆችም ለሀገሪም ለአካባቢም ለላሚም ለእንስሳትም ለጽዋትም በሽታ እንዳይወርድ ህማም እንዳይወርድ የመጣ ህማም እግዚአብሔር ወደ ኋላ እንዲመልስ የመጣ ጦርነት ወደ ኋላ እግዚአብሔር እንዲመልስ ለሀገር የምጸልይበት። እንደዚህ ነው ደምብ ነው ወይስ ትርሶ ብቻ ነው? አይ ሁሉ በስዳማ ምድር ላይ ሀገራችን ውርጭ እንዳይበዛ ዝናብ ያለኛ ዝናብ እንዳይበዛ አይ ዝናብ እንዳይደርቅ ድርቅ እንዳይኖር መካከለኛና ለሰው ልጅ ምቹና ያማረ አየር እንዲኖር የስዳማ ዘመን መለወጫ ፍቼ ጨምባላላ ሰላም እንዲመጣ ሰው እንዳይጣላ ወጣት ያማረ ጡንቻ ያለው ለሀገር የሚሆን እንዲፈጠር ለሀገሩ ሰላም የሚያወርድ ወጣት አይዛውንት የሚሆንበት ጀግና እንዲወጣ። 3368 የከፍታ ነጥብ የጋራምባን ተራራ አናት ተቆናጠነዋል። ይህ አስደናቂ ውብ ሰፊ የተፋሰስ ቀጠና ያለው ስነ ምህዳር በኢትዮጵያ የተራራ ቱሪዝም ውስጥ እንደ አዲስ እየተገለጠ የመጣ ድንቅ መስህብ ነው። በአካባቢው ወደ ተራራው አናት ስንወጣ በርካታ ዱር እንስሳት ለመመልከት ይችላል። ግን ብዙ ከሰው ንክኪ ራቀ ስለሆነ እንደ ልብ ቆመን መመልከትና ተረጋግተው መቀረጽ አልቻሉም። ስንወርድም ድላችንን ሞክራለን። ከዛ ውጪ በዛህይወቱ ምን አለው የሚለውን የተለያዩ የጽዋት ዝርያዎችን እናሳያቸዋለን። እዚሁ ነው የምናድረው። አካባቢው እንዴት ውብ ሴቶች እንዳሉት ከኛ ጋር ተመለከታላችሁ። እንኳን ወደ ከፍተኛው የጋራምባ ተራራ ንጥብ ከኛ ጋር በደና መጣችሁ። ከጉዞ ኢትዮጵያ ጋር ነው ያላችሁት። አሁንም መልካም ቆይታ። ጋራምባ ተራራ ብቻ አይደለም፣ የባህልና የእሴት ማሸጋገሪያ ተቋም ጭምር እንጂ። ስርዓት ያባቶች ወጣቶቹን አሁን ወጣቱን ነው ብሎና ብለን አይደለም። ይሄንን ሊያዩ ይመጣል ወጣቶች። ይሄንን በመጀመሪያ ማባቶች ሲወጣ ተከትሎ ይመጣል። እዚህ ስፍራው ካካሎ የሚባል አለ። በሬ ይታረዳል፣ በግ ይታረዳል፣ ወጣቶች ህፃኖች ስጋ ይሰጣል። የስዳማ መጣጢን የጀግና አሰራሪን የስዳማ ባህሊን እሴቲን ለወጣቱና ለህፃናት የሚማማሩበት ስለሆነ ወጣቶች ህፃኖች ይጓጉና ይሄ ሁሉ ተራራ ሲወይ ይወጣል። ባህላዊ ቦታ ነው ድሮ የስዳማ ባህል ያከባበው ባህል የሚመለክበት የሚጸለይበት። ዝናብ ከጠፋ ዝናብ እንድመጣ ትላልቅ ሰዎች ንጹህ የሆኑ ሰዎች ወጥተው የሚጸልዩበት የሚማልዱበት ስፍራ ነው። ምድሩ ከሚገኝ ጋራም ብቻው ከሚባል ጽዋት ሲያሚውን አግኝቷል። አዎ ይሄ ቅጠሉ የተመረጠ ነው። ይሄ ጋራም ብቻው የሚባል በጋራምባ ስም የተፈጠረ ነው። ጋራም ብቻው ይባላል።
በገራምባ ላይ ይኖራል። ገራምባ ሚሎ ተራራ ከዚህ ነው ሲያሚው ሲያሚ ገራምቢቾ ጋትስ ወይ ይባላል። ካብት ይታረዳል። በግ ከታረደ እንድተደርጎ ደሙን ይረጫል ለልጆቹ። ደም የሰው ደም ያትጠጣ መሬት ምድር ሰው ደም ያትጠጣ ጦርነት ተፈጥሮ ደም ያትጠጣ በዚህ ገራምቢቾ ደሙን ይረጫል። ከካሎ ተብሎ እንደዚህ ይረጫል ለወጣቱ ደማቸው አይውጣ ደማቸው አይፍሰስ ለሀገር ደም አይፍሰስ ለኢትዮጵያ ደም አይፍሰስ ለኢትዮጵያ ወጣት ደም አይፍሰስ። የሚላ ከፍታ ነው ለሀገር መልካም የሚመኙበት ማማ። እጽዋቱን እንስሳቱን የህዝቡ ጥበቃለው ይጠብቃል አይደል? ማምጠ አንድ ጊዜ ሆነ ነገር ተከስቶ ነበር። ያ እንግዲህ ሰዎች ሁሉ ትምርት ወስዶ ተምሮ እናንተ ነውና ከዚህ በፊት እንደዚህ አይነት ነበር ያድናል። አሁን ግን እንደዚህ አይነት የለም። በቃ ብዙ ሰዎች የራሳችን ነው የኛ ንብረት ነው የኛ እንትና ነው ሀብታችን ነው ብሎ ያንከባከባል። አሁን ብዙ እንትና የለም። የአካባቢው ማህበር ራሱ ይጠብቃልና በጣም አሪፍ ነው። 2012 ወዲህ እንቅስቃሴ ጀምሯል። እነዚህ ጥናቶች ተጠንቷል። ከጥናቶች ብቻ ሳይሆን አሁን እዚህ አካባቢ ይሄ ቦታ ለማልማት ወደ 10 ሚሊዮን የሚጠጋ በጀት በጅቶ እየተንቀሳቀሰ ያለበት ሁኔታ ነው ያለው። እዚህ አካባቢ ጽፈት ቤት የምግባና መውጫ በር እዚህ ቲኬት የሚቆረጥበት መንገድ የሚሰራበትና ለማልማት ቅድመ ሁኔታ ተሰርቶ የተወሰኑ ስራዎች ለኮንትራክተር ተሰጥቶ ቅድመ ሁኔታዎች የጀመሩበት ሁኔታ ነው ያለው። ታች የመጣበት አካባቢ ማለት ነው። ስለዚህ በዚህ አልኩ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለውና የተጀመሩ ስራዎች አሉ። አሁን ይሄ ገራምባ ተከልሏል። ሰዎች ሁሉ በቃ ይሄንን ወደፊት ቱሪስት ይሆናል ብሎ ስለሚያስቡ ብዙ አሁን ብዙ ጥናቶች እየተደረገ ነውና አሁን እየተጀመረ ነው። ከጋራም ባልወረድንም ዙሪያ ገባውን እናስሳለን። አናቱ ላይ ቆመን ሩቅ እንመለከታለን። የሲዳማ አደጋ ምድር እንግዶች ነን። ሳምንት እዚሁ ህይወት ይቀጥላል። የሳምንት ሰው ይበለን። Oh, no.